በኢትዮጵያ የዘመናዊ ሙዚቃ ታሪክ ዘሩ ሲዘራ የነበሩ በቅሎም ቅርንጫፉ እንዲያለመልም አልፎም ስር እንዲይዝ ካደረጉ በርካታ ቀደምት የኪነ ጥበብ ሰዎች አንዱ ናቸው። በሙዚቃው ብቻም ሳይሆን በጋዜጠኝነት፣ በዘመናዊ ውዝዋዜ፣ በመድረክ አስተዋዋቂነት፣ በመጽሐፍት ደራሲነት፣ በብዙ ግብሮች የማይሻራሻራቸውን አሳርፈዋል። እኒህ ብርቱ ሰው ከያኔ ሻምበል አፈወርቅ ዮሐንስ ናቸው። በዛሬው የጥበባት ዝግጅታችን ስለ እኒህ ፈርጀ ብዙ አርቲስት እናውጋችኋለን። አዘጋጅቼ የማቀርብላችሁ የምስራች ተረክበ ነኝ። ከዘመን የኋሊት 50 እና 60 ዓመት ብንጓዝ አንጸባራቂ የጥበብ መልክ የነበረው በመላ ሀገራችን የታወቀ ክቡር ዘበኛ የሚባል የወታደሮች የኪነ ጥበብ ቡድን እናገኛለን። የክቡር ዘበኛ ገድልም የኢትዮጵያ ኮሪያ ዘማቾች ማህበር በ2013 ዓመተ ምህረት ባሳተመው ክቡር ዘበኛ የስልጣኔ ፈር የለውጥ ፋና ወጊ በሚለው መጽሐፍ በስፋት ተጽፎለታል። የክብር ዘበኛ ብዙ ዘርፎች ነበሩት። የጦር ሰራዊት፣ የፖሊስ ሰራዊት፣ የኢትዮጵያ ባህር ኃይል የሙዚቃ ክፍል እየተባለም በቡድን ይለዩ ነበር። በመጽሐፉም ላይ የክብር ዘበኛ የሰልፈኛ ሙዚቃ ክፍል በክብረ በዓላት፣ የሐዘን ስነ ስርዓት፣ የንጉሠ ነገሥት ልደት፣ የታላቅ እንግዶች አቀባበል በመሳሰሉት ወቅቶች ሁሉ እየተገኘ ተግባሩን ሲወጣ፣ በብሔራዊ በዓላት ወቅት ሙዚቀኞቹ በሚያምር አልባሳት ደምቀው በከተማዋ ጎዳናዎች በመዘዋወር በሚያሰሙት ሙዚቃ የህዝቡን ስሜት በደስታ ሲነጡት፣ ኦርኬስትራው ደግሞ በሬዲዮ ከሚያስተላልፋቸው ሙዚቃዎች በተጨማሪ በመድረኮችና በልዩ ጥያቄም በሰርግ ስነ ስርዓቶች እየተገኘ ህዝቡን በማዝናናቱ ከፍተኛ ክብርን ለማግኘት ችሏል። የራሱን አዳዲስ ሙዚቃዎች ለህዝቡ ከማቅረቡ በፊት በወር ሁለት ጊዜ ቅዳሜ ለት ለክብር ዘበኛ አባላት የሚቀርብበትና ሰራዊቱን የሚያዝናናበት ፕሮግራምም ነበረው በማለት መጽሐፉ ላይ ሰፍሯል። ለክብር ዘበኛ የሙዚቃ ጥበብ ስራዎች በተለይም በወቅቱ ይቀርቡ ለነበሩት ዘፈኖች ህዝብ በዚያን ጊዜም አሁንም ልዩ ትኩረት የሰጣቸውና አክብሮት የቸራቸው ያለ ምክንያት አልነበረም። የክፍሉ ባልደረቦች የሙዚቃ ጥበብ ተልእኮ ማዝናናት ብቻም ሳይሆን በአርቀቆት ጥበብ የታገዘ መልእክትን ማስተላለፍና ማስተማር፣ ስሜትን ቀስቅሶ አእምሮን ማንቃት፣ የተዳከመ መንፈስን ማነቃቃት እንደሆነ በሚገባ የተገነዘቡ ስለመሆናቸው ስራቸው ምስክር ስለነበረ ነበር ተወዳጅ ሆኖት። እንደ ምሳሌም ሰው ተቸግሮ ከፍቶት ያለውንና የነበረውን አጥቶ ሊያገኘው የሚፈልገው የሰማይ ያህል ርቀት ህሊናው፣ አካሉም፣ መንፈሱም ሲታመም ምን እንደሚሰማው ብሶቱን የሚነግርለት አጥቶ ብቻውን እየታመመ ሲሰቃይ፣ የለም ብቻህን አይደለህም በማለት በኑሮ ላይ ተቸግሮ ሰው ሲጎዳ መልኩም ጥሎት ገሸሽላል እንደባዳ፣ ሰው ሀብት ሲሞላው ብዙ ነው ወዳጁ፣ ብቻውን ይቀራል ምንም ሲያጣ ከጁ፣ ትንሽ መሰናክል እንቅፋት ሲገኝ ከሺህ አንድ ወዳጅ ነው ምናልባት ቢገኝ እያሉ ስሜቱን እንዲህ ይገልጹለት ነበር። ታዲያ የክቡር ዘበኛ ቀኝ እጅና የቡድኑም ራስ ከሆኑት መካከል ደግሞ ሻምበል አፈወርቅ ዮሐንስ ዋናው ነበሩ። ሻምበል አፈወርቅ ዮሐንስ በ1919 ዓመተ ምህረት ግንቦት 13 ቀን ከአባታቸው አቶ ዮሐንስ ገብረ ማርያምና ከእናታቸው ወይዘሮ ቦጋለች ወልዴ ፍልውሃ አካባቢ ተወለዱ። ያኔው ድክ ድክ የሚለው ህፃኑ አፈወርቅ ገና በልጅነቱ ብዙ የመስራትና የማወቅ ፍላጎቱ ነበረው። እናም በተፈሪ መኮንን ትምህርት ቤት እያለ በ18 ዓመቱ ገደማ በጊዜው ከነበሩ ከተለያዩ ትምህርት ቤቶች ከተመለመሉ 72 ወጣቶች አንዱ ሆኖ በ1937 ዓ.ም ክቡር ዘበኛ ማሰልጠኛ ትምህርት ቤትን ተቀላቀለ። ከ72 ሰልጣኞች መካከልም በየሴሚስተሩ የሚሰጡትን የብቃት መመዘኛዎች አልፈው ለምርቃት ከበቁት 18 ተማሪዎች ውስጥም አንዱ መሆን ቻለ። ከአራት የስልጠና ዓመታት በኋላም በ1941 ዓ.ም በምክትል መቶ አለቃ ማዕረግ የተመረቀው ወጣቱ አፈወርቅ የሰራዊቱ መድፈኛ ክፍል ባልደረባ ሆኖ በተለያዩ ግዳጆች ላይ ተሳተፈ። ቀኝው ሻለቃ ወደ ኮሪያ ሲዘምትም ሁለተኛና አራተኛ ዙር ግዳጅ ዘማች በመሆን የሀገር አደራ ኃላፊነቱን ተወጥቷል። ከዚያም በ1948 የክብር ዘበኛ ኦርኬስትራ ሲቋቋም ሻምበል አፈወርቅ ዮሐንስ የልባቸው የሚደርስበት አጋጣሚ መፈጠር ጀመረ። ከመድፈኛ ክፍል ወደ ሙዚቃና ቲያትር ክፍል ተዘዋወሩ። ከዚያም አልፎ የክፍሉ ኃላፊ ለመሆን በቁ። ያንን ጊዜና ሻምበል አፈወርቅንም የሙያ ጓደኛቸው አርቲስት ተስፋ ያበበ ፋዘር እንዲህ ያስታውሱታል። እንግዲህ ሻምበል አፈወርቅ ዮሐንስን የማውቀው እኔ መቶ አለቃ ነበር። ሳቀው ክብር ዘበኛ ሙዚቃ ክፍል
እዛ የድርሰት የዝግጅት የፕሮግራም ሁሉ ኃላፊ ማስተር ሆኖ ነበር። እኔ ደግሞ ከቀደማ ተሳሲ ቲያትር ወጥቼ በፈቃዴ ጋዜጠኛ ሆኜ እዛ ገብቻለሁ። ወታደርና ጊዜው ጋዜጣ አስራት ደፈረስ ነው አለቃዬ። እሱ የነ ሻምበል አፈወርቅ ሁሉ አለቃ ነው። እንግዲህ ሙዚቃ ክፍሎም በእነሱ ስር ነው ያለው። እና በዛ ምክንያት እኔ ደግሞ የሙዚቃው ዝንባሌ ስለነበረኝ ሙዚቃ ክፍል የሚሄዳሉ። ሙዚቃ ክፍሉ ያኔ ያለው ሶስት ሻለቃ ካምፕ ውስጥ ነው። የጠቅላይ መምሪያ ደግሞ ቅርብ ነው። ማዶና ማዶና ሰው እዚሁ 6 ኪሎ። እዛ ሴድ ብዙ ጊዜ ማንም የማገኘው ሻምበል ኑሮ እንዳፍራሽ የብዙ እየባለ ሻምበል ግርማ አድጎ እሱም የሙዚቃ ጠበብት ነው እና ሻምበል አፈወርቅ ዮሐንስ እና ሲኒየሮ ግን ማነው? ሻምበል አፈወርቅ ነው። እዛ ሲሄድ ሁልጊዜ መጽሐፍ ለየት ይላል ከሌሎቹ። ሻምበል አፈወርቅ ብቻውን ይቀመጣል፣ መጽሐፍ ነው የሚያነባው። እንግሊዝኛ መጽሐፍ ነው ብዙ ጊዜ ይለው። እየተጠጋሁት እያልኩ ስል በኋላ ከየት እንደመጣሁ እንዴት እንደመጣሁ ቀዳማዊ ኃይለ ሥላሴ ቲያትር ተዋናይ እንደነበርኩ በፈቃድ ወጥቼ ጋዜጠኛ እንደሆንኩ እዛ በጣም ደስ አለው። ከዛ በኋላ እንደውም አንድ ቆንጆ ታሪክ ሁሉ አጽፎኛል፣ የአንዲት ንግሥት ታሪክ እና በጣም ቀርበኝ ወደኝ ነበር እና በዚህ አውቀዋለሁ። ግን እንደ ዝንባሌው ስታዩ ይሄ ለጥበብ ከፍተኛ አክብሮትና አድናቆት ከወታደራዊ እንትኑ ይልቅ ለጥበቡ ከፍተኛ አድናቆት ይሰጥ ነበር፣ ከፍተኛ ክብር ይሰጥ ነበር። ሌላው ነገር ኦርኬስትራው በሚሰራበት ጊዜ የእሱ ስነ ግጥም በጣም ይፈልጉታል። ለየት ይላል። እሱ የሚያቀርብ ህዝባዊ ናቸው። ስለ ፍቅር የሚጽፈው በጣም ጥቂት ነው። የጊዜው መርዘም አሁን የየትኛው ብትለኝ አልችልም። ዛሬ 50 ዓመት በፊት ነው እንግዲህ ገና ነጥናውና ብዙነች ልጆች ናቸው ገና ገብተው እዛ ለእነሱ ብዙ ነገር የሚሰራው እሱ ነው። ለነ ተፈራ ካሳ ለእነሱ ሁሉ ይጽፍ ነበረ። አንዳንድ ዜማም ያወጣ ነበር። አሁን ዜማም ያወጣ ነበረ፣ ግን እሱ ይሰጣቸዋል እንጂ አሬንጀሩም ምኑም ቀማሮቹም እነሱ ናቸው። ኦርኬስትራው ራሱ እሱ ሜጀሩ ድርሰት ስለሆነ ነው። ከዚያ ጊዜ በኋላ ዘመናትን አስቆጥረው እስከ ዛሬ እንደ አዲስ ሳይጠገቡ የሚሰሙ አዳዲስ ዘመናዊ ሙዚቃዎችን ማፍለቅ ጀመሩ። ጥላሁን ገሰሰ፣ ማህሙድ አህመድ፣ ብዙነሽ በቀለ፣ መልካሙ ተበጀ፣ አስናቀች ወርቁ፣ ኩኩ ሰብስቤ እየተባለ ለመቁጠር እስከሚያታከት ድረስ ከሻምበል አፈወርቅ ግጥምና ዜማ ስራዎች ያልዘገነ የለም። እነዚህ ሁሉ የጆሮ ምግቦች የሻምበል አፈወርቅ የጭንቅላት ውጤቶች ናቸው። ለዚህም ስራቸው የሙዚቃው ንጉስና ቃላቶች ያጥሩኛል ብሎ ያዜማው ጥላሁን ገሰሰ ቃላቶች የልቡን አልገልጽለት እስኪሉት በአንድ ወቅት ስለ ሻምበል አፈወርቅ ተጠይቆ እንዲህ ሲል መልሷል። ስለ ሻምበል አፈወርቅ እንዲሁ ባጭሩ ተንትኜ ለመግለጽ አልችልም። ምክንያቱም እሳቸው ብዙ ታሪክ ያላቸው ሰው ናቸው። አንደኛ ነገር እኔን ደግሞ ለዚህ ካበቁኝ አንዱ እሳቸው ናቸው። ግጥም በመድረስ ዜማን በመድረስ በብዛት የእሳቸውን ዜማ ነበር የሚጫወተው። ከሚመክሩኝ አንዱ እንደ አባትም እንደ ወንድምም ሆኖ ለዚህ ካደረሱኝ አንዱ እሳቸው ናቸው። ሻምበል አፈወርቅም በክቡር ዘበኛ ያላቸው ሚና ጎልቶ ጊዜያቸውን ሁሉ ለሙያቸው ገብረው በክቡር ዘበኛ የሚወጡ ሙዚቃዎችን ግጥማቸውን ያስተካክሉ ነበር። ከሙዚቃ ውጪም አጫጭር ድራማዎችም ለዚሁ የጥበብ ክፍል ይሰሩ ነበር። ያን ጊዜ ክቡር ዘበኛ ሙዚቃ ክፍል ገና ትንሳኤው ነው፣ ገና በሁለት እግሩ ነው የቆመው። እንደውም ያን ክፍል ከላይ የሚከታተሉት ጀነራል መንግስቱ ነዋይ ናቸው፣ ነፍሳቸውን ይማር። ከስር ያለው ግን ሻምበል አፈወርቅ ነው። ሁልጊዜ የሄደ ሪፖርት የሚያደርገው ለሳቸው እሱ ነው። ይህን አውቃለሁ። እና በተለይ ለየት ያለ እንትን አለው። ያን ክፍል በሁለት እግሩ አስኬደው ምለው እዛ ክፍል ውስጥ አንዱ ግንባር ቀደሙ ሻምበል አፈወርቅ ዮሐንስ ክቡር ዘበኛ ሙዚቃ ክፍል ማለት ነው። ለእነ ጥላሁን የሚሰራቸው ግጥሞች ሁሉ ያን ጊዜ ከመጡ በኋላ የሚያርማቸው እሱ ነው። ነፍስ ዘርቶበት እንደገና ለነሱ መልሶ እነሱ ወደ ስራ የሚያስገቡት ብዙ ስራዎች አሉ። አጫጭር ድራማዎች ሁሉ ይሰራላቸው ነበር። ኮሜዲ፣ ህዝባዊ፣ ወታደራዊ አጫጭር ድራማዎች ሁሉ ይሰራ ነበር። ትዝ ይለኛል እንግዲህ ያን ጊዜ ስለ ፖለቲካ ማውራት በጣም ይከብዳል፣ ግን ህዝባዊ የሆነ ወታደር የወታደር ጀግንነት ይህን ነገር ይጽፍ ነበር። በዚህ በጣም አውቀዋለሁ ሻምበል አፈወርቅን። ሻምበል አፈወርቅ ዮሐንስ ዛሬ ላይ እንደዚህ በየአካባቢው የውዝዋዜ አሰልጣኞች ቁጥር ሳይበዛ ይህን በዚህ አድርጉት፣ መጀመሪያ እንደዚህ ተወዛወዙ፣ ከዚያም ይህኛውን ስልት ተጠቀሙ የሚል ሳይኖር ያኔ ገና አድሮ ከ60ና 70 ዓመታት በፊት የመጀመሪያው የዘመናዊ ውዝዋዜ ዳንስ አሰልጣኝ ወይም በእንግሊዘኛው አጠራር ኮሪዮግራፈር ለመሆን በቅተዋል። ዘመናዊ ዳንስ እንደውም ያን ጊዜ ቡጌ፣ ቻቻ፣ ማሪንጌ እነኚህ ገና መምጣታቸው እንደ ብርቅ ነው የሚታዩት ያን ጊዜ እና እነሱን ስራዎች እዛ ውስጥ ላሉት መምህሮች እንደነ ገላን ተሰማ፣ ዘውገ ገብረ መድኅን፣ አንድ ተፈራ ማን የሚሉት ደሞ ነበረ። በጣም ጎበዝ ጎበዝ ናቸው። ለነኝ ሲሰጥ ሲያሳያቸዋል። ሁለገብ ሰው ነው፣ ሁለገብ ነው ሻምበል አፈወርቅ።
ሻምበል ራሳቸው የውዝዋዜውን ስልት አሳይተው ከስራቸው ላሉም አሰልጥነው አልበቃ ሲላቸው ከመስሪያ ቤታቸው ሰዎች ጋር ተነጋግረው አዳዲስ ነገሮችን የማየት ጥቅሙንም ላለቆቻቸው አሳምነው ገንዘብ እንዲመደብ ካደረጉ በኋላ እንደ ልጆቻቸው የሚያዩአቸውን እነ ጥላሁን ገሰሰን ሲኒማ ቤት ይወስዷቸውና አዳዲስ የውዝዋዜ ስልቶችን እንዲመለከቱ ያደርጓቸዋል። ከሚያስገርመኝ ነገር አንዱ እኛ መስሪያ ቤት አብረን አንድ ላይ በነበርንበት ጊዜ ሲኒማም ለማየት ከመስሪያ ቤቱ ፈቃድ ገንዘብ ወጥቶልን ወጪ ሆኖልን በየሲኒማ ቤቱ አንዳንድ ድምፃውያኖች እንድንመለከት አንዳንድ ውዝዋዜዎች እንድንመለከት መስሪያ ቤቱን አስከፍሎ እንድናይ ያደርጉ ነበር። ሻምበል የመጻፍ ብቃታቸው በየጊዜው ያደገ እለትለትም ወደ ተላልቅና አዳዲስ ጉዳዮች እየተሳቡ ፊታቸውንም ወደ ጋዜጠኝነት ስራ ዞሩ። በዚህም ቢሆን የተዋጣላቸው ባለሙያ ነበሩ። ሳይንስና ህይወት በሚለው ቋሚ ርዕስ ለአድማጭ የማይረሳ ትምህርት በማቅረብ ተወዳጅነትም ነበራቸው። ሳይንስና ህይወት አፈወርቅ ዮሐንስ ነኝ። በተጨማሪም በጋዜጠኝነት ዘመናቸው እንደ ሙዚቃ ሁሉ ሐሳባቸው በሳል የህዝቡን የልብ ምት የሚያዳምጡ በርካታ ጽሑፎችንም በሰነድ ማቀው የወታደርና ጊዜው ጋዜጣ ትርዝበኛ እንደገና ጠቅል ሬዲዮ ጣቢያ አለ። በኢትዮጵያ ወታደራዊ ሚዲያ ታሪክ የመጀመሪያው ነው ይሄ ጠቅል ሬዲዮ ጣቢያ። እዛው ነው ስቱዲዮ ያለ ዘመኑ ተቋቋመ ከክፍል ነው ያሰራውት እና እዛ ሁሉ እየመጣ አንዳንድ ጊዜ ዜናም እስከ ማንበብ ስነ ግጥምም በሚዲያው የመልቀቅ ወታደርና ጊዜው ጋዜጣ ላይ ሁሉ አርቲክል የመጻፍ ብቃት እንደነበረው አውቃለሁ። በሙዚቃው ክፍል ብቻ አይደለም ልብ አድርግ እንግዲህ እዛም ይሄንን ስራ ይሄን አስተዋጽኦ ያደርጋል። ይሄ ቀላል ነገር አይደለም። ከዚህ ባሻገር ይሄ እንግዲህ ባጭሩ እዛ ክፍል ያለው ሻምበል አፈወርቅ እንትን ይሄና ይሄ ነው ማለት ይችላለሁ፣ እኔ የማውቀው ደረጃ። ከዛ ታህሳስ መጥቶ የታህሳስ ግርግር ጊዜ፣ ከግርግሩ በፊት እኔ ደግሞ ከዛ ከክብር ዘኛ ወጥቼ ፖሊስ ሙዚቃ ክፍል ድርሰትና ዝግጅት ኃላፊ ሆኜ እዛ ገብቻለሁ እና እየደወለ ሁሉ እኔ ጋ ያኔ ሞባይል የለም፣ በቢሮ ስልክ እየደወለ ሁሉ ይነግረኝ ነበር። እንቅስቃሴዎች አሉ እና ስለ ሀገር ፍቅር፣ ስለ ህዝባዊነት፣ ስለ ወታደሩ ለምን እኔ አንድ ስራ ሰርቼ ሁሉ ያን ጊዜ በጣም ችግር ነበረብኝ። ሳዙ ይህን ሁሉ ያውቃል እና አንዳንድ ነገር ጻፉ ምናምን ላይ ነበረ እና እየጻፈ በዚህ በወታደርና ጊዜው ጋዜጣ በጥቅል ሬዲዮ ጣቢያ ይተላለፍ ነበር። ጥቅል ሬዲዮ ጣቢያ እንዳለ ድንገት ቆመ። ገባ ሁኔታዎች አላመራላች ትንሽ ይሄ ነገር ሁሉ እንግዲህ ሰውየው ጃኖ ደግሞ ትንሽ አንድ ነገር ሲያው ደስ አይላቸው። ሁልጊዜ ጥቅል ጥቅል እንዲባል ነው የሚፈልጉት። አስቆሙት። እሱም ጋዜጣው ግን እየቀጠለ እስከ ክብር ዘበኛ እስከ ቆመ ጊዜ ድረስ ነበረ ጋዜጣው። ታዲያ ሻምበል በጋዜጠኝነት ዘመናቸው የህዝቡን የመረረ ኑሮና ጭንቀት ከማንሳት በተጨማሪ ለኢትዮጵያ ደስታ ለሳቸውም መልካም ታሪክ የሆነላቸውን ታላቅ ብስራት ያበሰሩበት አጋጣሚም ነበር። ታሪኩ እንዲህ ነው። በ1953 የአዲስ ዓመት ዋዜማና የእንቁጣጣሽ የሙዚቃ ዝግጅት ተደርጎ ነበር። ቦታውም በቀዳማዊ ኃይለ ሥላሴ በአሁኑ ብሔራዊ ቲያትር ቤት ነበር። በቲያትር ቤቱ ላይ የክቡር ዘበኛ የሚያቀርበው ዝግጅቱ አምሮና ደምቆ ቀጥሎ በመገባደዱ ላይ ሳለ ከሰራዊቱ ጠቅላይ መምሪያ አንድ አስቸኳይ መልእክት ለኦርኬስትራው መድረክ መሪ ለሻምበል አፈወርቅ ተነገረ። ነገሩ ታላቅ ምስራች ነበር። በጊዜው የክፍላቸውን የሙዚቃ ዝግጅቶችና ድምፃውያኑን በአዳራሹ ለሚገኘውና ዝግጅቱን በቀጥታ የሬዲዮ ስርጭት ለሚከታተለው ህዝብ ሲያስተዋውቁ የዋሉት ሻምበል አፈወርቅ አስደሳቹ ዜና በፈጠረባቸው የደስታ ስሜት በደማቅ ፈገግታ ወደ መድረክ በመሄድ ድምፅ ማጉያ ጨበጡና እጃቸውን ከፍ አድርገው በማንሳት ለህዝቡ የምስራች በማለት ጮሁ። የኢትዮጵያ ህዝብ ሆይ የምስራች። ሻምበል አፈወርቅ በሬዲዮ የሚሰማቸውን ህዝብ በማሰብ የምስራቹን ጮክ ብለው ደገሙ። እዚህ አዳራሽ ውስጥ ያላችሁና የሙዚቃ ዝግጅቱን በራዲዮ የምትከታተሉ ኢትዮጵያውያን የምስራች። በዛሬው ዕለት ከጥቂት ሰዓታት በፊት በኢጣሊያ ሮም ከተማ በተደረገው የኦሎምፒክ የማራቶን ሩጫ ውድድር የክፍላችን የክብር ዘበኛ ባልደረባው ወታደር አበበ በቂላ በባዶ እግሩ ሮጦ አንደኛ በመውጣት አሸንፏል አሉ። የቲያትሩ አዳራሽ በፉጨት በጭብጨባና በልልታ ተደበላለቀ። በእለቱ በቦታው የነበሩት ክቡር ዶክተር ተስፋዬ አበበ ፋዘር ሁኔታውን እንደ ትናንት እንደዚህ ያስታውሱታል። በየአመቱ የሙዚቃ ትርኢት እናቀርባለን እንግዲህ ከታህሳስ 53 ጀምሮ ከዛ በፊት አናቀውም። እኛ ፖሊስ፣ ክብር ዘበኛ፣ ጦር ሰራዊት ከሲቪሉ ጋር አብረን ነው የምንሰራው። ያለታ ማታ የእኛ የፖሊስ የክብር ዘበኛ በጣም የቲያትር ቤቱ የሚደረደረውና
እንትን ነበር ምንድነው ቀደማሪ ሰሰ ቲያትር ያሁኑ ብሔራዊ ቲያትር ዛ ሰሄ አሁን ሰበር ዜና ምንድነው ነገር አለ እንደዛ ነው ለዛ በቃ ሆይ ያሉ ህዝቡ ራሱ ግራ አለው ደነገጠ ሸማና አበበ ቢቂላ አሸነፈ ራሱን አናውስ ያደረገ መድረክ ላይ ወጥቶ ከዛ ቀረ ሙዚቃው ቀረና ህዝቡ ራሱ ጭፈራ ውስጥ ገባ እሱ ነው የነበረው እዛ ስቃሲው ሁሉ በደንብ አናውስ ያደረገው እሱ ነው ከዛ ደግሞ እኛ ክብር ፖሊስ ነበረ መጀመሪያ ጨርሶ ደግሞ ክብር ዘበኛ ሙዚቃ ክፍል ነበር ሲገባ እዛ ውስጥ አልቃ እየገባ አናውስ እያደረገ የእንትን ብቃት አለው አናውንስመንት የተራ ቃል አይደለም የሚሰራ ስራ እያንዳንዷ ስነ ቃል ዋጋ ያላትን ቃል ነው ጠብ የሚያደርገው ሰው ጆሮ በዚህ በኩል በጣም ተሰጠው ስለነበረው በጣም ነው ደስ ያለው ህዝቡ በጣም እሱ ነው አናውንስ ያደርገው ትክክል ነው ይህን አቃለሁ ሻምበል ታዲያ ጥበብን ሲያደል ሞልተውና አትረፍርፎ ተችሯቸዋል ተብሎላቸው ነበር። እናም ጥሩ የመድረክ አስተዋዋቂም ነበሩ። የመጀመሪያው የክቡር ዘበኛ መድረክ መሪ እንደሆኑም ይነገራል። ሻምበል የጥበብ ሰው ብቻ አይደሉም፣ ግፍ ነው ብለው ያመኑበትን የማይታገሱ አብዮተኛም ጭምር እንጂ። ለዚህም የታሳስ ግርግር እየተባለ የሚጠራው የመፈንቅለ መንግስት ሙከራ ላይ ያላቸው አስተዋጽኦ በታሪክና በወዳጆቻቸው የሚረሳ አይደለም። አንድ የሚደንቅ ነገር ያየሁት ደግሞ ምንድነው ሬቮሉሽን ታሳስ 5 ታሳስ ግርግር ከአዲስ አበባ ዩኒቨርሲቲ አመጾ ሲነሳ ለአመጾ በሁለት 3 ኳርተር ይሄ ወታደራዊ መኪና አይደለም ስፒከር ተገጥሞ በሁለቱ መኪና ላይ ተናጋሪዎች እያሉ ለዛ መዝሙር ተዘጋጅቶ ያ መዝሙር ራሱ ያዘጋጀው ሻምበል አፈወርቅ እና ሻምበል አፈወርቅ መኪናው ላይ አለ። የታሳስ ግርግር የለት ሁለት ማለት ነው ታሳስ 5 የተጀመረ እለት እኔ አስቀድሞ ነገሮች ስለነበረ ጠባበቅ ነበረ። አንዳንድ ቦታ ላይ ጊዜውም ገና ገራገር ስለሆነ ሴኩሪቲውም ይናል አልነበረም። መጥተው በዚህ ወደ ፒያሳ እስከ አትነሳም ወይ አባት ጋሻ ምናምን እያሉ ነበር እና ትልልቅ ራሱ ንግግር ያደርግ ነበረ በማይክሮፎን። የመጀመሪያው ሬቮሉሽነሪ አናውንሰር ሻምበል አፈወርቅ በትክክል ማስረገጥ እንችላለን። በትክክል ጸረ መንግስት፣ ጸረ ኃይለ ስላሴ ሬቮሉሽነሪ በዚህ በጣም ትልልቅ ታሪኮች አሉት። ቢለቀም ደግሞ ከዚህ ቢያሰብ ብዙ ነገር ይገኛል። ሻምበል ታዲያ ምሉ ከሆነው የጥበብ ጓዳቸው እያፈለቁ የሚያበረከቱት አስተዋጽኦአቸው አልነጠፈም። እናም 18 መጽሐፍትን መድረስና ማሳተም ችለዋል። ከጻፏቸው መጽሐፍት መካከልም ዛዲግ ወይም ድል፣ ጅንጅስ ካን፣ የማፍቀር ጥበብ፣ እየሳቁ ማልቀስ፣ ግጥሞችና መጠጥና ሰው እንዲሁም ሌሎችን ልንጠቅስ እንችላለን። በ1967 ዓመተ ምህረትም ባሳተሙት ሞራልና ግዴታ መጽሐፋቸው ነጻነት ምንድነው በሚል ርዕስ እንዲጽፈዋል። ነጻነት ምንድነው? በህይወት ላይ ዋናው ባርነት ድንቁርና ስለሆነ ማንኛውም ሰው ነጻ ነኝ ሊል የሚችለው እውነተኛውን ጉዳይ አውቆ ሲገኝ ነው። የሰው ልጅ ዘር አትኩረን ብንመለከት ይህ በአዝማናት መጠን የከበረው ታሪክ የባርነት የህገ ቢስነትና የጭከና ታሪክ በመሆኑ በንባና በደም በየጊዜው የታጠበ ለመሆኑ አንድና ሁለት የለውም። የሰው ልጅ ነፃ ሆኖ በተፈጠረበት ዓለም ላይ ስጋዊና መንፈሳዊ ገዢዎች በድንቁርና ልጓም ለጉመው ሕይወቱን ገሃነም አድርገውበታል። ዘውድ የጫኑ ነገሥታትና መሳፍንት በድንቁርና የተጫነውን ሕዝብ በማስፈራራትና በመከፋፈል ስጋውን ቀጥቅጠው ሲገዙት፣ የሃይማኖት አለቆች ደግሞ የምናዝህን ካልፈጸምክ በገሃነም እሳት ትቃጠላለህ፣ እኛ የምንነግርህ የእግዜር ቃል ስለሆነ ለምን ብሎ መጠየቅ ኃጢአት ነውና በጭፍን አምነህ ትእዛዛችንን ፈጽም እያሉ መንፈሱን እስረኛ አድርገው ሞራሉን በመስበር ገዝተውታል። ከነዚህ ከሁለት ታላላቅ የነጻነት ጠላቶች ማምለጥ የሚቻለው የአእምሮ እውቀትን በማሻሻል ነው። አንድ ሕዝብ አወቀ ከተባለ ጠየቀ ማለት ነው። በታሪክ ላይ የነጻነት ጠላት የተባሉት ጨቋኝ ገዢዎች የሕዝብ ነጻነትና መሻሻል የሕልም እንጀራ ሆኖ እንዲቀር ያልሞከሩት ዘዴ የለም። ስለ ልማት የሚያወሩበት ጊዜ ጅራፍና እስራትን ከኋላ አስከትለው ስለሆነ በጨቋኞች የሚገኘው የልማት ውጤት በንባ የታጠበና ሰውን ይበልጥ ወደ ድንቁርና የሚስብ ስለሆነ ልማት መባሉ ቀርቶ ጥፋት ቢባል ይቀላል። ስለ እምነትና ስለ ጽድቅ በሚያወሩበት ጊዜ አጉል አምልኮና ተሸፍኖ ሊያልፍ የማይችል ማስፈራሪያ ስለሚያክልበት ባጭሩ ለጥቅማቸው ብቻ በመስገብገብ እምነትን መሳሪያ አድርገው ሕዝቡን ስለሚያወናብዱ እውነተኛ ሃይማኖት ከምድር ላይ ደብዛው ሊጠፋ የቀረው ጥቂት ነው ማለት ይቻላል። እንደዚህ ያሉ ጨቋኞች በሚያይሉበት ጊዜ ማንኛቸውም መልካም ሥራ ተገፍቶ ሲጣልና ለቅጣት ሲያበቃ ማንኛቸውም ወንጀል ደግሞ የሚያሸልም ይሆናል። ይህ እንዲህ መሆኑም እያንዳንዳችን በሕይወታችን ላይ ደርሶብን ያየነው ጉዳይ ስለሆነ ሌላ ማስረጃ አያሻውም። በተለይም ማንበብ፣ መጻፍ፣ መናገርና ማሰብ እንኳ ከወንጀል ተቆጥሮ ሕዝቡ እንዳይገለገልበት በጥብቅ ተከልክሎ የነበረበትን ጊዜ ማስታወሱ ጠቃሚ ነው። ባጭሩ ሕዝብ ማወቅ የለበትም
ካወቀ መብቱን መጠየቁ አይቀርምና ለጥያቄው መልስ ስለማይገኝለት በቅድሚያ መታገር አለበት እየተባለ በተወሰደው እርምጃ ብዙ ንጹህ ደም ፈሷል። ብዙ ጎጆ ፈርሷል። መሬትም በንጹህም ባርሷል። የሥጋዊና የመንፈሳዊ ገዢዎች ባንድነት አድመው የሰው ልጅ ዘር የስልጣኔ እርምጃና እድገት አግደውታል። ሥጋዊ ገዢው ሰዎች ለኔ እንጂ ለራሳቸው አልተፈጠሩም፣ መስራት ያለባቸው ለኔ ብቻ ነው ሲል፣ የሃይማኖት መሪው ደግሞ ሰዎች ለራሳቸው ማሰብ የለባቸውም፣ የማስብ እኔ ብቻ ነኝ፣ እነርሱ በእኔ ሐሳብ ብቻ መመራት አለባቸው ብሏል። እንግዲህ ጉዳዩን ጠልቀን ስንመለከተው አንዱ የእጅና የእግር ብረት ሲያበጅ፣ አንደኛው ደግሞ መንፈስን ቆልፎ የሚያስርበትን ዘዴ አበጅቷል። የሰው ልጅ ዘርም ከእስረኝነት አልተላቀቀም። ሆኖም በእያንዳንዱ ክፍለ ሀገር እስር ቤቱ የእውነት ጨረር ሊያስገባ የሚችል ቀዳዳ ስለተገኘበትና የሰው ልጅ በዚያች ብልጭታ ለማየትና ጥበብን ለመከታተል ስለቻለ፣ እንዲሁም አንዳንድ ትልልቅ የሀገር ፍቅር ያደረባቸው ሰዎች የእውነትን ጨረር በጭላንጭል ብቻ አይተው ስላልበቃቸው የእስር ቤቱን ግንብ ሰብረው ለማፈራረስ ባደረጉት ሙከራ ጀብዱ ሰርተዋል። የተረፉት ሰዎች የነጻነት አየር ለመተንፈስ እንዲችሉ ለማድረግ በማሰብ የራሳቸውን ሕይወት መስዋዕት አድርገዋል እያሉ በመጽሐፍቶቻቸው በሚያነሱት መረርና ከረር ያሉ ሐሳብም በሕዝቡ ይታወቁና ይወደዱ፣ በገዢዎች ደግሞ ክፉ እይታ ውስጥ ይገቡ ነበር። መጽሐፍቶች እንዳሳተመ ነው የማውቀው። ብዙ መጽሐፍቶች አሳትሟል። የታሰሩበትም አሉ። ጋዝጋዝ ሲላቸው የሳንሶር እየወሰደ ያስራል፣ እየወሰደ ያጠፋቸዋል። ከተጻፉ ከታተሙ በኋላ ይወስዷቸዋል። ኪሳራ ከከፈልክ በኋላ እኛን ቲያትር ካቀረብ ነው በኋላ ፕሮዳክሽን ኮስት ካወጣህ በኋላ ይወስዱብናልም። ቲያትር ከስክሰ ነው፣ ገንዘብ ከስክሰ እንደዛ ማለት ነው። እና በዛ እንኳን ጣር ውስጥ ሻምበል አፈወርቅ የእሱ መጽሐፍ በጣም ይፈለግ ነበር። በጣም ጠንካራ የሆኑ ስነ ቃላት፣ ጠንካራ የሆኑ ህዝባዊ ቋንቋዎች፣ የህዝባዊ ብሶትና ሮሮዎችን ሁሉ የማቅረብ ብቃት ነበረ፣ ድፍረት ማለት ነው። ሻምበል አፈወርቅ ከሙያቸው ባሻገር በግል ህይወታቸውም ባለትዳርና የዘጠኝ ልጆች አባት ነበሩ። ፍቅሩንም ጸቡንም የሚያውቁበት ሻምበል ፍቅርን፣ ደስታን፣ ሐዘንን የልባቸውን ሐሳብ በሙሉ በስራዎቻቸው ይገልጻሉ። እናም ለጥላሁን ገሰሰ አምሳሉን እኔ ያላንቺ አልኖርም፣ መለያየት ሞት ነው፣ ከአንድም ሁለት ሶስቴ እዩዋት ስትናፍቀኝ፣ ለመሐሙድ አህመድ ወይ ፍቅር እያለ የሚሉ ሸጋ የዘፈን ግጥምና ዜማ የደረሱት፣ ለኩኮ ሰብስቤ በጉንጮቼ ወለል ሲፈስ የሚታየኝ፣ ውሃ ነው እንባ ነው እባክህ አስረዳኝ የሚል ስንኝ የቋጠሩት ሻምበል አፈወርቅ የታህሳሱን ግርግር እንዲመሩት ያደረጋቸውና ከአስተዳደሩም ጋር እንዲቃቃሩ ያደረጋቸውን አንድ አደገኛ ዜማ በ1952 ዓ.ም ደረሱ። ይህ ዘፈንም አልቻልኩም የሚለውና ጥላሁን ገሰሰ የዘፈነው ሙዚቃ ነው። አልቻልኩም ግጥሙ በተዘራ ኃይለ ሚካኤል ተደርሶ ዜማው በሻምበል አፈወርቅ ከተሰራ በኋላ በወቅቱ በነበረው ጥቅል ሬዲዮ ጣቢያ ሊለቀቅ ሲል ከመሰራጨቱ በፊት ለግምገማ ቀርቦ በሹማምንቱ እይታ ስላልተወደደ ሳይተላለፍ ቀረ። ከዚያ ግን በማትረሳው በ1953 አዲስ ዓመት መድረክ ላይ ለህዝብ ቀረበ። ከዚህ ጊዜ በኋላ ግን ዘፈኑ ለ13 ዓመታት እስከ 1966 ዓ.ም ድረስ ለአድማጭ ጆሮ እንዳይደርስ ታግዶ ነበር። በህዝብ የተወደደው በሹመኞቹ የተጠላው ዘፈኑ እጅግ ተወዳጅነት እያገኘ መጥቶ ድምፃውያን ይህንን ሙዚቃ በመድረክ ሲጫወቱ እንዲያቋርጡም ይደረግ ነበር። አልቻልኩም ቡታ ያልቻልኩም ዝንሽ አልቻልኩም ደግሞ ሶስት ዘፋኞች አይኔ እያየ ከቀደመ ኃይለ ሥላሴ ቲያትር መድረክ ላይ ተይዘው በጓሮ በር ተወስደዋል። ጸጥታ እንዴት እስኪጨርሱም ለመጠበቃቸው ገርሞኛል። ሰው እንዳይረበሽ ይሆናል። አልቆ ሲገቡ ብቻ ይዘዋቸው ሄዱ። ከዛ በኋላ በእነሱ የሚቀርበው ነገር ከየት ይገኝ? የማረሳው ነገር ነው። ሻምበል አፈወርቅ አንድ ሁለት ሶስት ተብሎ የሚቆጠር አበርክቷቸውን ለሀገር አትርፈዋል። የሻምበል አፈወርቅ ዮሐንስ ታሪክ በዚህ አላበቃም። በቀጣይ የጥበባት ዝግጅታችን ከቤተሰቦቻቸው ጋር ያደረግነውን ቆይታ ይዘን እንቀርባለን። ለዛሬው በዚህ አበቃን። አድማጮቻችን እያደመጣችሁ ያላችሁ ተራምቤ ሬዲዮ 98.7 ነው። የጥበባት ዝግጅታችን አሁን ጀመረ። የዛሬው መሰናዷችን ከሳምንት የቀጠለ የሻምበል አፈወርቅ ዮሐንስን የተመለከተ ዝግጅት ነው። ባለፈው ሳምንት ስለ ሻምበል አፈወርቅ ዮሐንስ ባጠናቀርነው ዝግጅት ላይ የአንጋፋው የጥበብ ቡድን ክቡር ዘበኛ ሲመሰረት ጀምሮ ቆንጮ እንደነበሩ፣ የዘመናዊ ውዝዋዜ አሰልጣኝና የመጀመሪያው ኬሮግራፈር እንደሆኑ፣ 18 መጽሐፍትን የደረሱ፣ በአፍሪካም የመጀመሪያው የማራቶን ወርቅ የተገኘበትን የአትሌት አበበ ቢቂላን ድል ያበሰሩ ጋዜጠኛ፣ የመጀመሪያውም የመድረክ አስተዋዋቂ፣ እንዲሁም የበርካታ ሙዚቃዎች ግጥምና ዜማ ደራሲ እንደሆኑ አውግተናችሁ ነበረ።
ለዛሬውም ከቤተሰቦቻቸው ጋር ከመያቸው ባሻገር ያለውን ህይወታቸውን ለነዳስስ ቀጠሮ ይዘን ነበር። ስለዚህም ከልጆቻቸው ጋር ቆይታ አድርገናል። አብራችሁን እንድትሆኑ በክብር እንጋብዛለን። ከሃራም ሬዲዮ 98.7 የሚተላለፍላችሁ የጥበባት ዝግጅታችን ከእናንተ ጋር ነው። ሻምበል በነበሩበት ዘመናቸው በርካታ ቁም ነገሮችን ለሀገር አበርክተዋል። ልጃቸው ዮሐንስ አፈወርቅም ስላባቱ እንዲህ ገልጻል። የመጀመሪያ ልጅ ዮሐንስ አፈወርቅ ባላል ነው። ያባቴን ስራ የሚገርመው እኔ ልጅም ሆኜ እቤቱ ስለማይወራ እንትንም ስለማይል አላቅም ነበር። በኋላ ነው ቀስ ያለ ማወቅ የጀመርኩት። ሰዎች ሲያወሩም እየጠየቅኩም ነው ብዙ ነገር ያወቁት እንጂ እሱ ምንም ነገር አይልም። እና በተለይ ደግሞ 53 ዓመተ ምህረት ነው እንግዲህ እሱ ከዛ የወጣው ከክፍለ ዘመኛ እና ያን ጊዜ የነበረው ከዛ ፊት የነበሩት ወርቃማ ጊዜያቶች ናቸው። ምክንያቱም ሙዚቃዎቹን ሰማ አክስቶቼ ዘመዶቼ ሲያወሩ ሰማ በጣም ቆንጆ ጊዜ ነበር። ቀስ ይያልኩ ደግሞ ሙዚቃዎቹን ሰማ ሳቃቸው ደግሞ ድንቅ የሆኑ ናቸው። እስካሁን ድረስም ይስማሉ ህዝብም ልብ ውስጥ ያሉ ይመስለኛል። ሌላ ደግሞ ምን አይነት ነገር አለ መሰለሽ? ማንኛውም ሰው ለምሳሌ ክፍለ ዘመኛ በነበረ ጊዜ ሙዚቃ ክፍል በነበረ ጊዜ አንድ ይጀምረው ባህል አለ። ይሄ ባህል ምንድነው? አንድ ሙዚቀኛ ገብቶሻል? ሁሉ ጊዜ እኛ ምን ነው ማንን ዘፋኙን በቃ እሱ ሁሉንም ነገር ጨርሶ አላለ የሚያመጣ ይመስለናል። ግን በሙዚቃ የቅንብራል ምን አለና ይሄንን ምን አድርጎ ነበር መሰለሽ? ይሄ እንደውም ከዛ በኋላ ብዙ አንዳንድ ክፍሎችም ወስደውት ነበር። የግጥሙ ደራሲ ከሌ ከሌ፣ የዜማው ደራሲ ከሌ ከሌ፣ ግጥሙን ከሙዚቃ ያስማማው ከሌ ከሌ፣ ድምጻዊ ዘፋኙ ከሌ ከሌ ተብሎ ነው የሚተዋወቀው። እሱ ነው የጀመረው። ከዛ በኋላ ምሳለቃ ገዛኝ፣ ከዛ በኋላ የመጡት እንዲህ ያሉ ነው የቀጠሉት። ከዛ ሌሎችም ምድር ጦርም ፖሊስም ሌሎችም ብሔራይም እንደዚህ እየወሰዱ ተጠቅመውበታል። ይሄን ግን ያደረገው ምንድነው? ሁሉም መታወቅ አለበት፣ ክሬዲት መሰጠት አለበት በሚል ይሄንን ጀምሮት ብዙዎቹ ከበዛው ቀጥለውበታል። ይሄ በፍጹም መረሳት የለበትም። ይሄንን ጀምሯል። ለሻምበል አፈወርቅ ዮሐንስ 1953 ዓመተ ምህረት እንዲሁ የምትቆጠር ዘመን ብቻ አይደለችም። የህይወታቸው ምራፍ የተቀየረባት ከሚወዱት ስራም መስሪያ ቤትም የተለዩባት ጠንቀኛ አመት ናት። ነገሩም እንዲህ ነበር። 53 ዓመተ ምህረት የወጣበት ምክንያት ምንድነው? እሱ ያው እዛ ጠቅል ሬዲዮ ጣቢያ ላይ የወጃ መኮንን ነው እና 53 ዓመተ ምህረት ታህሳስ ላይ መፈንቅለ መንግስት የጀነራል መንግስቱ ነው መፈንቅለ መንግስት ሙከራ ነበር። በዛን ወቅት ተጠርቶ ያው እንግዲህ ስራው ስለሆነ የወጃ መኮንን ስለሆነ ቅስቀሳ እንዲያደርግ ጀነራል መንግስቱ አዘውት ወደ ቀዳማዊ ለስላሴ ዩኒቨርሲቲ ወደ አራተኛ ክፍለ ጦር ወደ መሐንዲስ ክፍል የሚባል ሄዶ ቅስቀሳ አደረገ። ከዛ በኋላ ይሄ መፈንቅለ መንግስት ሲከሽፍ ተያዘ። ከተያዘ በኋላ እስር ቤት ገባ። ከ53 እስከ 53 አመት ነው የተፈረደበት። ነገር ግን መጀመሪያ ፍርዱ ሞት ነበረ። ያ ተቀይሮ 3 አመት ሲሆን 2 አመት ሸዋሮ ቢታስሮ 1 አመት ደግሞ ሰበታ ግዞት ቀዳማዊ ለስላሴ እነሱ ያን ጊዜ ካዲ ተብለው ነው ገብቶሻል የተፈረጁት። ካዲ ስለተባሉ ያንን ደግሞ እንግዲህ ንጉሱን ተቃውመሽ እንደዛ አይነት ነገር ሲመጣ አዲስም ነገር ስለሆነ በኢትዮጵያ ታሪክ በጣም መጥፎና ኃይለኛ ምን ጊዜም ከህሊናቸው የማይጠፋ ጊዜ እንደሆነ ሲናገር ሰምቻለሁ። እና በጣም ደግሞ የሚገርምሽ እዚህ ላይ ደግሞ ሳልገልጽ ማላልፈው እንግዲህ ክብር ዘበኛን ከጅምሩ ጀምሮ የሚቻለውን ሁሉንም ነገር ለዛ ክፍል አድርጓል፣ አበርክቷል። ከፍተኛ አስተዋጽኦ አለው። ነገር ግን እሱ እንደወጣ እዛ የነበሩት ሙዚቀኛውም ሁሉም እዛ አብረው ተሰሩት የነበሩትም ስሙ እንዳይጠራ ነው። ዘፈኖች እሱ ያወጣቸው ዘፈኖች መድረክ ላይ ሲያስተዋውቁ የሱ ስም አይጠራ።
ይሄን ያህል እንግዲህ ምን ያህል ከባድ እንደሆነ አስቢው። በእንደዚህ አይነት ሁኔታ ለለውጥ ለህዝብ ስቲ ሁሉ ጊዜ የሚመጣውን ዱላ መቀበል ነው። ይሄንን ተቀብሎ ነው የኖረው አባቴ። ከቆየ በኋላ ተፈታ። ከዛ ከ56 ዓመተ ምህረት የጥቂት ጊዜ ትንባሆ ሞኖፖል ሰራ። ከዛ በኋላ ወደ ጋዜጣ ፍሪላንሰር ሆኖ ኢትዮጵያ ድምጽና አዲስ ዘመን ጋዜጣ ላይ ከዛ በኋላ በ56 እዛ ማስታወቂያ ሚኒስቴር ተቀጥሮ በማስታወቂያ ሚኒስቴርም ታሪክ በኢትዮጵያም ታሪክ የመጀመሪያ የሆነ ሳይንስና ህይወት የሚለውን ፕሮግራም ጀመረ ማለት ነው። ሳይንስና ህይወት አፈወርቅ ዮሐንስ ነኝ። በሞተ ጊዜ በመቃብሩ ላይ የተጻፈ ጽሑፍ አለ። ይህንን ጽሑፍ ለምን እንዳዘጋጀው አይታወቅም። ምናልባት እዛው ልቅር አልውጣ ባካችሁ አትንኩኝ ለማለት ይሆናል። በግጥም ነው የተጻፈው፣ ግን ወደ አማርኛ ልተረጉመው ሞክሬያለሁ። የሚለው እንዲህ ነው። ውድ ወዳጄ ሆይ ቃሌን ተቀብለህ እባክህ ፈጽመው ስለ ኢየሱስ ብለህ፣ በምንም ምክንያት መንፈስህ አይድፈር እዚህ ውስጥ ያለውን አፈር ለመቆፈር። ይህን ቁልል ደንጊያ አይቶ ያልነካ ሰው ይባረክ በብዙ ምስጋና ይድረሰው። ግን ቀሪ አጥንቶቼን የነካ በእጆቹ ይረገም በዘሩ ከነ ልጅ ልጆቹ የሚል ጽሑፍ ነው። ታዲያ ግን ሻምበል አፈወርቅም አምሯቸው ያመነበትን ከማድረግ መባል አለበት ብለው ያሰቡትን በመጽሐፎቻቸው በሙዚቃ ስራቸው ከመግለጽ ወደ ኋላ አይሉም ነበር። እናም መዘዝ ያመጣባቸውን ስራም ሰርተዋል። ዘፈኖቹ በዛን ወቅት ከወጡት ነውታ አልቻልኩም የሚለየው ምንድን ነው? አልቻልኩም ተጽፎ ጥላሁን ዘፍኖት ለህዝብ እንደደረሰ ህዝብ ደግሞ ያው እንግዲህ እንደ ራሱ ነው የሚቀይረው። እና ይሄ አልቻልኩም ያለው የሆነ ነገር አለው። ህዝብ ሲወደው ደግሞ ይደነግጣሉ። እና ምንድን ነው ይባልና ከመስሪያ ቤት ስራ ላይ እንዳለ ተጠርቶ ጸጥታ ሚኒስቴር የሚባል ነበር ያን ጊዜ፣ እዛ ሄደ። እዛ ሲጠየቅ አልቻልኩም ያልከው ምንድን ነው? ይሄ ሌላ ነገር አለው። የሀገር ንጉሱን ነው አልቻሉም ወይንስ ምንድን ነው የሚል ነገር ነው የተጠየቀው። አረ እኔ እንዲህ አይነት ነገር ምንም ምንትን የለም፣ እኔ ከሚስቴ ጋር ተጣልቼ የጻፍኩት ነው ለሚስቴ ነው ይላል። አይ ይሄ ውሸት ነው፣ ስለዚህ አሁን አፍራሹን ጻፍ ይባላል። ይገርምሻል፣ ተቃራኒ ጻፍ ይባላል። እንግዲህ ምንም ማድረግ አይቻልም። ከዛ በኋላ ይሄድና አፍራሹን ይጽፋል ማለት ነው። እና አፍራሹ ሁለተኛው ክፍል ይሆናል። ጥላሁን አልቻልኩም፣ ንዝንሽን አልቻልኩም፣ ምን ልሁን እኔ ለኔ ያልሆንኩም ሲል ብዙ ነሽ ትመጣና ባትችልም በርታ እንጂ ትዳር እንዲህ አይደለም፣ ባትችልም በርታ፣ እኔ ጨቀጭቃለሁ አሁንም እንድትበረታ ምናምን እያለች እሷ የምትዘፍነው ሁለቱ እየተቀባበሉ የሚዘፍኑትን እሱ ሁለተኛው ክፍል ነው። እና እነዚህም ዘፈኖች ደግሞ የሚገርመው ለረዥም ዓመት ከ53 በኋላ እስከ 66 ታስረው ነበር እስር ቤት። ከዛ በኋላ 66 ላይ ለውጥ ሲመጣ የተወሰነ ጊዜ ተለቀቁ። ከዛ እንደገና መልሰው ታሰሩ። እንደዚህ ያለ መጨረሻ ወደ 83 ደግሞ ሌላ መንግስት ሲመጣ ያን ጊዜ ተፈቱ ማለት ነው። እና ይህን ያለው አልቻልኩ ኡታ ያስከፋምም እንግዲህ ሰው በጣም ወዱታል። ኡታ ያስከፋም ሲለዩ ተዋዱ፣ ከዚህ የበለጠ ኬት ይምጣ መርዶ ይላል። እና እንግዲህ ወይ ትንቢት የሚናገርም ይመስላል። ምክንያቱም ምንድን ነው እኔ የወደድኩሽ ልጅ ስጠፊብኝ ነው ኡኡ ያልኩት እና ኡኡ ላለሁ ሲል ይሄ ነገር ምንድን ነው ይባላል። ከዛ በኋላ ጥላሁን ደግሞ ኡኡታን በመስፈኔ ያው እስር ደረሰብኝ በማላቀው ይላል። ኡኡታ ያስከፋም ሲለዩ ተዋዱ፣ ከዚህ የበለጠ ከየት ይምጣ መርዶ። ቀድሞ የተናገረው አይመስልሽም? እንዲህ አይነት እንደምታ አለው። አልቻልኩም ኡኡታ ዋነኛ እንትን ነበሩ በወቅቱ። ሻምበል በግል ህይወታቸው እጅግ ደግና ያላቸውን ከማካፈል ወደ ኋላ የማይሉ እንደሆነም ልጆቻቸው ይናገራሉ። ሁለተኛ ልጃቸው ሶፋኒት አፈወርቅም እንዴት አስታውሰዋለች። ጥሩ አባት፣ ደግ አባት፣ ምንም በቃ እዚህ ጋር ቀረ የማይባለው አባት ነው። አባቴ ሲጀመር ልጅ መጥቶ አያውቅም፣ ልጅ ይመክራል፣ ዱላ መጥቶ አያውቅም። ጥሩ አባት ነው። ባለው አቅም የፈለግነውን ነገር አናጣም። አቅብጦ የሚያሳድግ አባት ነው። የደሞዝ ቀን ጠብቀሽ ካልሆነ ላታገኝ ትችያለሽ። ላስቤዛም ላይኖር ይችላል።
ለምን መንገል ላይ ላየው ሰው ለተቸገረ ተቀምጦ ሚለምን ካገኘ ምናምን ሰጥቶት ነው የሚገባውና እኔ በተለይ የደሙዝለት ቢሮ ነኝ። ምን ብዬል በልሽ አባቴ ምንድነው ዋንኛው አንድ ነገር ስታጠፊ ምክርት መከራያለሽ ያንንም አታረጊ ከሆነ ምናልባት ከመይሰጥሽ ነገር የሆነ ነገር ሚሰጥሽ እንደው አይሰጥሽ በቃ ያ ነገር ነው እንደዛ አይነት ነው በሁለተኛ ደረጃ ምንድነው ዋንኛው ምክር ትምርትሽ ላይ ጎበስ ከሆንሽ ሁሉም ነገር ይሟላልሻል ምንም ምታጭው ነገር የለም አንቺ በርትተሽ ማጥናት አለብሽ ምክንያቱም በትምህርት ነው ሁሉ ነገር የሚቀየረው ብሎ የሚያምን ሰው ነው እና ሁላችንም በደንብ እንድናጠና በደንብ እንድናነብ ነው በቃ ዋንኛው እንትና ከዛ ውጪ ደግ ነው ሩሩህ ነው ለሰው ያዝናል ማንንም ሰው ደስ እንዲለው ነው የሚፈልገውና የሚችለውን ሁሉ ያደርጋል ለዛ እንዴ አይነት አባት ነው ምልሽ ምንድን ነው ውስጥሽ የሚቀር አባት ነው ምን ጊዜም በቃ ሳቅ መጫወት ነው እንዴ አይነት ነው ከዛ በተረፈውን ጊዜ ደግሞ ማንበብ ነው አንድ ድምጽ የለም ማንበብ ነው እና እንዴ አይነት ነው አባቴ ከዛ ውጪ እንዳልኩሽ አብረን እንሄዳለን የሆነ ቦታ ይዞን ይሄዳል እና አብረን ኬክም ቤት ገብተን የለም ይሄ መስተንግዶ ያለበትም ይዞኝ ይሄዳል መስሪያ ቤት አብረን ይሄዳለው ያም በቃ ያው ያጉልሻል ውስጥሽ ይሰማዋል ይሄ ትዝ ይለኛል ለምሳሌ ደግሞ አንድ ጊዜ አብረን እየሄድን ሀብተ ጊዮርጊስ ድልድይ አካባቢ ነው እና ብዙ ጊዜ አላቅም እኔም በደንብ ስለምንም አላቅም ያው ሙዚቃ እንትን በቤት ሲያወሩ ነው አያቴ አክስቶቼ እና ይሄ ዘፈን ይሄ ነው አንን ድንገት የትኛው ነው ጆሮዬ ላይ የገባው በዚህ ጋር እዛ ሀብተ ጊዮርጊስ ምልሽ ግራና በቃ ዘፈን ነው የሚጮኸው የህይወት የህይወት ነሽ ይዘፍናል በወዲ የተለያዩ ዘፈኖች አሉና ትትኛው ነው ያልኩ እንዲሁም ውስጤ እንትን ይላል አለፍኩት በቃ ሄደ አሁን ግን ሳይው ለካ የህይወት የህይወት ነሽ የሚለው ይሄ በሰርግ የሚዘፈነው እንደገና ንገርምሽ ሌላ ጊዜ ደግሞ እንዲሁ አብረን እንሄዳለን አብረን የት ነው የምንሄደው ፒያሳ ነው ገብረትን ሳይ ኬክ ቤት የሚባል ነበር እዛ ሄደን ባቅላባ ገዝቶልኝ ባቅላባ በልተን አብረን እየወጣን አያሌው ሙዚቃ ቤት ጋር ስንደርስ አዲስ ሙዚቃ ወጥቷል የጥላሁን ዘፈን ነው እዛ ጋር ልጆች ይደንሳሉ በቃ ዙሪያውን ከበው ይደንሳልና ስሰማው የሱ ግጥም እንደዋውቀዋለሁ መጽሐፉን ስለማነብና አባ ይህ እኮ ያንተ ግጥም ነው አልኩት አሁን ከዛ በኋላ እባካችሁ ሰዎች ውሰዱኝ ስትሄዱ ፍቅር ጋር መድረሻው ቤት ነው መንገዱ ዙሪያ ጥራለው ወይ ወይስ ነው ወይ ሜዳ ቦታ አስተርፋለው ወይ ማረፊያ ለእንግዳ ይላል እና ያ እንደሞ ጊዜው 67 እንዲህ አይነት አካባቢ መስለኛልና ሶሻሊዝም ኢትዮጵያ ውስጥ አውጆ ሰው ሁሉ በቃ ሶሻሊስት የሆነበት ጊዜ ነው ሁሉም እንደየ ፍላጎቱ የራሱን ትርጉም የሚሰጥበት ጊዜ ነውና ምንድነው ስለው ተወይደንስ እኔ ግን የጻፍኩት ለሶሻሊዝም ነው አለኝ ሶሻሊዝም ብሎ ሁሉ ሰው አያኔ ሶሻሊስት ሆኖ ነበርና ሁሉም ነገር የሚሰጥ ሁሉም ነገር የሚገኝ ሁሉም ነገር እንደዛ አይነት ነበረ ነገር ግን አይደለም ለሶሻሊዝም ነው አይሽ ሶሻሊዝም ያን ጊዜ ሁሉም ሰው እኩል ነው ይላል ሁሉም የተገኘውን እኩል ይካፈላል እንዲህ አይነት አሳሰብ ስለነበረ መስሎታል ሰው ግን አልነበረም እና እሱ ግን ለሶሻሊዝም ነው ያችን እባካችሁ ሰዎች ውሰዱኝ ስትሄዱ ፍቅር ጋር መድረሻው ቤት ነው መንገዱ ያለው ወደ ሶሻሊዝም ስንሄድ እንዴት ነው ነው ቦታ አስተርፋለው ወይ ማረፊያ ለእንግዳ ይላል ገባሽ እውነት ነው ወይ ሰው ያስተናግዳን ዙሪያ ጥራለው ወይ ወይስ ነው ወይ ሜዳ ቦታ አስተርፋለው ወይ ማረፊያ ለእንግዳ አስረዱኝ ባካችሁ እንዲህ አይነቱ ነገር እውነት ነው የሚል ነገር ጥያቄ ማለው ገብቶሻል ውስጥሽ ምንድነው እውነት የተባለው ይሆናል ወይስ ሳይሆንም ነው ይሄ ትዝ ይለኛል ሻምበል አፈወርቅ በዘመናቸው ብዙ አንብበው ብዙም ጽፈው የሚያርፉ ብቻ አልሆኑም
ልጆቻቸውንም ሲያሳድጉ አንባቢ እንዲሆኑ እንዲያውቁ አበክረው ይመክሩ ነበር። ልጃቸው ሶፋኒት የሚመክሯት ምክር አይረሳትም። ተማሩ። እኔ ገንዘብ አላስቀምጥላችሁ፣ መጽሐፍ ነው የምታገኙት። እስካለን ድረስ አይጉደልብን፣ ትምህርታችሁን ግን ተማሩ። ከምንም በላይ ትምህርት ነው የሚበልጠው ነው የሚለው አባቴ። ግን በጣም በሚገርም ሁኔታ ወንዶቹ ልጆች ጎበዞች ናቸው። ታላቄም የአምስተኛ ልጁም በጣም ጎበዝ ነው። የሱ ሙያ ነው በብዛት እዚህ ያለ ይሰራ የነበረው መጽሐፍ ጋዜጣ ምናምን ነበር የሚሰራው። ጥሩ ጭንቅላት አላቸው ወንዶቹ፣ ተሰጥቷቸዋል። ያው ደግሞ አንቺ ከእግዚአብሔርም ሲሰጥ ነው አይደል? ስለዚህ ከአባታቸውም ከእግዚአብሔርም የአባታቸውን ተሰጥቷቸዋል። ልጆቻቸው የአባታቸውን ለመምረጥ የሚያዳግቱ የመጽሐፍት ስራዎችም ሆነ ሙዚቃዎች መለየት ቢቸግራቸውም አብልጠው የሚወዷቸውን ዜማዎች ግን እንዲህ ይገልጻሉ። ኦ መጽሐፍቶቹ እምልሽ ስሜቱን እንዴ ነው የሰው ልጅ ስሜቱን የሚተነፍስበት ነው። እና እዛ ውስጥ ስታይ በተለይ ግጥሞቹ በቃ የተለየ ነገር አላቸው። እንደገና ሩቅ አስበው እስከ ዛሬ ድረስ እንትን የሚያደርጉ ግጥሞች አሉ። እነዛ ይገርመኛል። እንዴት አመለካከት አተያዩ ይገርመኛል። ከሙዚቃ ካልሽኝ ሙዚቃ ብዙዎቹን ወዳቸዋለሁ፣ ምክንያቱም ቀስ እያልሽ የምትሰሚያቸው ናቸው። እና ለምሳሌ ያን ጊዜ 53 እንግዲህ አስቢው፣ ከዛ ጊዜ ጀምሮ ወደዚህ ስትመጪ እኛም ጎረምሳ ሆነን እንደገና እያለ ትውልድን ዛሬም አዲስ ናቸው። እና እንግዲህ አስቢ ምን አይነት ጥንካሬ ኃይል እንዳላቸው። ጥሩ ለማንኛውም አይነት በየትኛውም የኑሮ ደረጃ ላይ ላለ እንደገና ውስጥሽን በፍቅር ነው በአትኩሮት ነው በትዳር ነው በየትኛው ነው ወይስ በናፍቆት ነው ሰው በመናፈቅ እነዚህን ሁሉ የሚያጠቃልልሽ ነው ያሳይሻል። እና እስቲ ቆይ ይሄኛውን ልስማ ትያለሽ። እና ያ ውስጥሽን አላለም እንትን ይሰጠዋል። ምንድን ነው ይሄ እረፍት ይሰጠዋል። የምትፈልጊውን እስቲ እንደዚህ ነው እንዴ ቴና የራሽን ትርጉም ትወስጃለሽ። እስከ ዛሬም ድረስ እንደዛ አይነት የለም ጥንካሬ ስላላቸው እስከ ዛሬ የሚሰማሉ ወደፊትም የሚሰሙ ይመስለኛል። ና እኔ ሁሉም ብዙዎቹን ወዳቸዋለሁ። ስትናፍቀኝ ደስ ይለኛል። ለምን ደግሞ እንደሆነ ታሪክ ስላለው ነው። ይህን ታሪክ ተዘራን የነገረኝ ዜማውን እንደ ማስተካከል የሱዳን ነው። ታሪኩም የሱዳን ነው። ምን ይሆናል መሰለሽ፣ አንድ ወንድ ዘፋኝ፣ እሱ በሙዚቃ ነው የሚተዳደረው፣ እሷ ደግሞ የንጉሳውያን ቤተሰብ ያን ጊዜ የእነሱ የንጉሳውያን ቤተሰብ አባል ነች። ይዋደዳሉ እና ሁለቱ ተዋደው እንደዚህ ባሉበት ጊዜ በቤተሰብ ጋብቻ ይመጣላታል። ይህን ደግሞ መቀበል ግዴታዋ ነው። እሷ ትቀበልና ያው ትሞሸር ትላለች፣ ለእሱ ትነግረዋለች። ምንም ማድረግ አይችልም። ያን ጊዜ በተለይ ደግሞ እንደዚህ በዘፈን አዝማሪ ምናምን እየተባለ እንዲህ አይነት እንትን የነበረበት ነው። እና መጨረሻ ላይ እሷ የምትሰረግበት የምትሞሸርበት ጊዜ በአጋጣሚ ደግሞ የእሱ ባንድ ይጠራል ለዛ ለማድመቅ ሰርጉን። ይህን ጊዜ እሱ ይቺን ግጥም ይጽፋል፣ ይዋ ስትናፍቀኝን። እና ያቺን እንደምንም እንትን ሙዚቀኞቹን በቃ ሌትና ቀን እያሉ ለዛ ጊዜ እንዲደርስለት ይደረግና ያን ቀን ከዘፈኖች መሀል ይተዋወቅና እሱ ይገባል፣ ይሄንን ይዘፍናል። ይዋ ስትናፍቀኝ ካጠገቤ እያለች እንዲህ አለ መውደድ ለወሬ የማይመች ፊት ለፊት በአይን እየተያዩ የመናፈቅን ጣጣ በእኔ ላይ ነው እንጂ በሌሎች መች መጣ ይላል። እና ይሄንን ወደ አማርኛ ያስተካከለው አባቴ ነው። እና ዜማውንም እንዲህ ብቻ እንደ ኢትዮጵያ እንደሚሆን አስተካክለውት እውነተኛ ነው እንግዲህ እንደነገረኝ ተሰራ። እና ከዛ በኋላ ይህን ዘፍኖ መጨረሻ ላይ ደናሁን በይ ደናሁን ከተለየሁሽ ደናውኝ ይልና ይወጣና
እሱ ሱይሳይድ ራሱን ያጠፋል እና እንዲህ አይነት ታሪክ አለው ስለሚባል በጣም እንዴ ነው ውስጥ ይስማልና ይሄ ደስ ይለኛል። እኔ ሙዚቀኛ የሙዚቃ ስራው ነው የምወደው። ለምን የኔ ስሜትም ወደ ሙዚቃ ነበር። ስለዚህ የሙዚቃ እንትን ውስጥ ስላለሁኝ አባቴ የሰራቸውን ግጥሞች የሚሰራቸውን በጣም ወዳለሁ። ሻምበል ያው ከስራ ውጪ በቃ እንደማንኛውም ሰው ነው፣ ደስተኛ ሰው፣ ሰው ይወዳል እና ያለውን ያካፍላል። እና እኛ ቤት ደግሞ የሚገርምሽ ገና በጣም ያከብራል። ይሄ ገና አይደለም ይሄ በረት ምናምን ይሄ ተሰርቶ መብራት ይደረጋል ምናምንና እቤት እሷ ነገር በቃ አትቀርም። እዛ ቁጭ እንላለን ሁላችን መብራት ይጠፋና ከዛ ያለውን እንበላለን እንጠጣለን። ይሄ መደመም እንደዛ በእንትኑ ልዩ ስሜት ያሳድራልና ያ ደስ ይለናል። እና እሱም እንደማንኛውም ሰው መደሰት መጫወት መሳቅ ይወዳል። ደግሞ በአስፈላጊው ጊዜ ደግሞ በስራ ጊዜ ደግሞ ለምሳሌ መጽሐፍም ሲያነብም ምሳ ለመብላት ሲሰናዳም በሲታጥቦ አንዳንዴ የጎረሰም ሊያነብ ይችላል የሚያስፈልግ ጊዜ። በአብዛኛው ከመጽሐፍ ስለማይለይ ጋደምም ሲል መጽሐፉን ፊቱን እንዲሸፍኖት ነው ሲተኛ የሚያነባት ያቺ ገጽ። ድንገት እንግዲህ የለም ሸለብ ለማድረግ እንደሱ ያደርግና ሲነሳ ከዛ ይቀጥላል። እንደዚህ አይነት ነው። ከስራ ውጪ በበዓል ያው በዓል ነው። በተለይ የገናን በዓል የገና ድግስ ነው የሚመስልሽ ግቢ ውስጥ ነው የሚከበረው። በጣም ገናን ይወዳል። ቤት ውስጥ ረፍት በሚሆንበት ጊዜ ብዙውን ጊዜ ብቻ ማታ ምንም መጽሐፍት ክፍል ነው የምታገኘው። የሚወዛወዝ ወንበር አለው። እዚያ ላይ መጽሐፍ እያነበበ ነው እንቅልፉን መጽሐፉ ፊቱ ላይ አድርጎ ነው እንቅልፍ የሚተኘው። ከዛ በኋላ ነው ተነስተ ብሎ የሚተኘው። በዛ መካከል ግን እኔ ካጠውት አልለይም። ጭንቅላቱ መነካካት ወዳለው ብቻ የሚያቀርበኝ ልጁ ነበርኩ። በጓደኞቻቸው እንዲሁ በአካባቢው ሰውም ሻምበል ሙገሳን ያገኙ እንደነበር የልጆቻቸው ትውስታ ነው። አባቴ ልጅ በመሆኔ በጣም ደስተኛ ነኝ። ሻምበል በሙዚቃው ያው ግጥም ስለሆነ ጎልቶ አይወጣም። ሳይንስና ህይወት ፕሮግራም ስለሚያዘጋጅ የሳይንቲስት ልጅ ነው መባለው። ግን በሙዚቃ ዓለም ውስጥ ደግሞ ጠለቅ ብለው የሚያውቁ ሰዎች ጠለቅ ብለው ስለ ሙዚቃ የአንድ ዘፈን ስታዳምጭ ግጥሙ የማን ነው ደራሲው ማን ነው ምናምን ብለሽ ብዙ ህዝብ አይከታተለውም። ግን በሚያውቁ ሰዎች ደግሞ በጣም መልካምና ጥሩ አባት እንዳለኝ ነው የሚገልጽልኝ። በደግነቱ በስራው እንቅልፍ እንኳን አይፈልግም። አባቴ መጽሐፍ ሲያነብ ነው የሚያድረው። መልካም ሰው ነው። በቃ አባቴ ቁጣ ሁለት ደቂቃ ነው፣ ከዛ ውጪ የለም። ምንም ነገር ብታረጊው ከሁለት ደቂቃ በላይ አያኮርፍምም፣ ቀያም የማያውቅ እና በጣም እንደሚወዱት ነው የሚናገሩት። እነ ጥላሁን ገሰሰ እነ ብዙነሽ በቀለ በተለይ ጥላሁንዬ አባቴ እንጂ አስተማሪ ወይም ምናም አባቴ ነው። በቃ ጥላሁንን ጥላሁን ያሰኘው ሻምበል አፈወርቅ ዮሐንስ ነው ብሎ የሚለው በጣም ነው የሚወዱት። ሁሉም የሚሉት አንደኛ ምንድን ነው መሰለኝ፣ ሶሻል እንትኑ በጣም ጥሩ ነው። አሁን አብረው እንደው ጎረቤቶች አሁን ብጠይቅ አሁን አሉ አሁን ልጆች አሁን እንደኔ አብረን ያደግን በቃ እንደ አባት ነው የሚያዩት ሁሉንም። በቃ እንትን ነው ገብቶሻል። ሲጫወት ተግባቢ ነው ከጎረቤት በቃ ገብቶ እንደ ራስ እንደ ቤተሰብ ሆነን ነው እዛ ጎረቤትም ከሚኖሩት ጋርና ሁሎቹም። አሁን እኔ እንትን ያቅተኛል መቀበል መሸፈን ገብቶች ይከብደኛል። እንትን ነው አባ ስለ አባቴ ሲያወሩ እንዲህ አይነት ሰው ነው ሲሉ በቃ እምባ ነው። ሌላ ምንም እንትን ምለው የለም። ምክንያቱም በጣም ጥሩ ሰው ነበር። ሳልጠግበው በደንብም እንዴት ነው በደንብ ሳይወጣልኝ ነው በጊዜ ነው ደግሞ ሄደው ገና 53 አመቱ ላይ ነው የሞተውና ብዙ መስራት በሚፈልግበት ጊዜ እንደገና የወደፊትም ህልም ነበረው
ودافيد كتورتا صوت ايلال كسراو تلك بيتمس افت زاك بيوست بيتمس افت سرچي يمندرو لجوش سييمتو اندي انبو اندي هاينت نبره حلمو راي نبره አልሆነም እንግዲህ እግዚአብሔር የፈቀደው ነው የሆነው እንደገና ደግሞ ሚገርምሽ ሌላው ከመሞቱ በፊት እንትኑን አጽፎ ነበር ኤፒኤች ኤፒታፍ ነው እቺ እንደ የመጨረሻ ቃሉ መሆኗን አውቄ አለሞረተኛ መኖር አልፈልግም በምድር ላይ ዳግመኛ ሰዎች አትቀስቅሱኝ አርፌልተኛ ሳቅልቅ ሷታሰሙኝ በዚህ የምታልፉ ይሄ ስለሆነ የድካም ይትርፉ ብሎ ነው መቃብሩ ላይ ጻፈ ነው አሁንም አለ እንደዛ ነው ሻምበል ታዲያ ገና በህይወት ያሉ እንዲህ ያለውን የመጨረሻ ቃላቸውን አስፍረው በተወለዱ በ53 አመታቸው በ1972 ዓመተ ምህረት የካቲት 24 ቀን አረፉ የመጨረሻ ዘመናቸውንም ልጃቸው ሶፋኒት እንዲህ ታስተውሰዋለች መጨረሻው ጊዜ ያው ብዙ ይበሳጭ ነበር ትልቅ ልጅ ሱ ሰርቤት በአባ ምክንያት ገብቶ ነበር ብዙ ደስተኛ እንደበፊት አልነበረም ብዙ ሳይደሰት ነው ሲታመም ብዙ መታመሙንም ሳንሰማ አንድ ወንድሜ ደሳለኛ ፎርቅ ሆስፒታል መተኛቱን ሰምቶ ወደኛም ከመምጣት ሆስፒታል ራሱ ያየው እሱ ነው እኛ ላይ አልታመመ ምንም አልታመመም ያው ስቀይ መላለሳል በሳጫል ጥሩ አልነበረ አንድ ልጅ ብቻ ነው ደረሰለት እሱ አስኮ ነው ያው የሚያችን ከፍ ብሎ ያው ውጭ ነው ያለ ነው ቤት ውስጥ አይደለም አንድ ወንድሜ ግን እንዴት እንደሰማ አላቅም ይሄ የሆስፒታል ካርዱ እስካሁን ድረስ አለ አልጣል ነው እሱ ነው ያገኘው ምንም በቃ አልተመቸውም ብቻ ደስተኛ አይደለም ምንም በቃ ኑልኝናል ብንሄድም ምንም ብንልም ያው የጎደለ ነገር እንዳለ ነው የሚያቀው የጎደለ ነገር አለ በቃ አይደል እንዲሁ ደስ ሳይለው ሞት ምንም አይደሰት በኢህአፓ ታሰረ ትልቅ የመጀመሪያ ልጅ ማለት ነው በኢህአፓ ታሰረ እስር ቤት ነበር ይታይሽ እንግዲህ እሱ ነው የሚመላለሰው ያው እኛም ብንሞክርም እንደሱ አንሆንም ጥሩ አልነበረም እኔም አቀው ሁዱ ዳብረን ነው የምንሄደው እሱን ለመጠየቅ እንሄዳለን ልጁን ለመጠየቅ ይሄዳል እሱ አንድም ቀን መቅረት አይፈልግም ግን በቃ ምንም ደስተኛ አይደለም እንደዚህ ጭንቅ ነገር ስለማያውቅ አቅም ጭንቅ ያለውን ነገር በቃ ዛሬውን ለምን አይጠፋም ብቻ ደስተኛ ሁሌ ደስተኛ መሆን ነው የሚፈልገው እና በትንሽም በትልቅም ነገር ይደሰት ነበር አባቴ መጨረሻ ግን እኛም ትምህርት ቤት ምናምን ስላለን ቀዳሚና ሁድን ምናምን ጠብቀን እንሄዳለን ምናምን ግን ደስተኛ አልነበረም በቃ በምድር ላይ ለ53 ዓመታት ስለኖሩትና ብዙ ስለሰሩት ሻምበል አፈወርቅ ዮሐንስ ያሰናዳንላችሁ ዝግጅት ይህን ይመስል ነበር። አዘጋጅቼ ያቀረብኩላችሁ የምስራች ተረክበ ነኝ።